ሰላም ሰላም ውዴ ሳይቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ ማድረግ፣ ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የፖሊስ ወረቀት ምንድን ነው? የፖሊስ ወረቀት ያላዛችሁ ሰዎች መሄድ አትችሉም። የት ነው መሄድ የማትችሉት? ለምንድን ነው? ምንድነውስ የፖሊስ ወረቀት? በተለይ ወደ አፍሪካ ሀገራት ሄዳችሁ ከዛ ወደ ዩሮፕ ትራንዚት የምታደርጉ ሰዎች፣ እንዲሁም ደግሞ ከዚህም ወደ አፍሪካ ሀገራት የምትሄዱ ሰዎች የግድ የሚያስፈልጋችሁ ነው፣ ነግራችኋለኝ። ሌላ ደግሞ የተለያዩ የአፍሪካ ሀገራት እንዴት ነው በቀላሉ መሄድ የሚቻለው? ምን አጋጣሚ ይኖራል? እዛስ ኬንያ፣ ሱዳን፣ ሶማሌ፣ ጅቡቲ፣ አንጎላ፣ ደቡብ አፍሪካ፣ ዩጋንዳ ና ደቡብ ሱዳን ብዙ ኢትዮጵያውያን የሚሄዱባቸው አካባቢዎች ናቸው። ስለ እነዚህም ነግራችኋለሁ። ኤምባሲ ገብታችሁ የሚጠይቋችሁ ነገር ምንድን ነው የሚለውን እናያለን። ማሟላት ያለባችሁ አብዛኛዎቻቸው ቀላል ናቸው። የተወሰኑ ደግሞ መሟላት ያለባቸው ወረቀቶች ደግሞ ሲኖሩ በጣም ቀላል የሚሆኑ የተወሰኑ ሀገራት አሉ፣ እንደ አንጎላ ና ደቡብ አፍሪካ ያሉ። እሱን ነግራችኋለሁ፣ አብራችሁኝ ነው። የተለያዩ መረጃዎችን የጉዞ የቪዛ እንዲሁም ደግሞ የዓለም አቀፍ የቢዝነስ መረጃዎችን የምታገኙበት ቻናል ነው። ቤተሰብ በመሆን ተቀላቀሉን። ሳይቲዩብ እንባላለን። ዝርዝር መረጃውን ልንገራችሁ። የፖሊስ ደብዳቤ እንግዲህ አንድ ሰው የደህንነት ማረጋገጫ ከወንጀል ነጻ መሆኑን የሚያሳይ ነው። በተለይ አሁን አገሪቷ በጣም የደህንነት ሁኔታዋን ጥብቅ ለማድረግ በምትፈልግበት በዚህ ጊዜ ኢትዮጵያ ማለት ነው፣ የተለያዩ መንግስት የሚያሳስባቸው ወይም ደግሞ የተለያዩ ግለሰቦች ወደ ውጭ ሀገር እንዳይሄዱ እዚህ የሚፈልጋቸው ሰዎች ሊኖሩ ይችላሉ። እንዲሁም ደግሞ የደህንነት ጉዳያቸውን ማጣራት የሚፈልግባቸው የሚጠየቅባቸው ሰዎች ስለሚኖሩ የእነሱን ከወንጀል ነጻ ለማረጋገጥ በተለያየ መልኩ ይፈልጋል ማለት ነው። ይህም እንግዲህ ኢሚግሬሽን አጠገብ የሚወጣ ነው። እንዲሁም ደግሞ ከተለያዩ የፖሊስ ጣቢያዎችም ተጽፎ ደብዳቤ ማግኘት የሚቻልበት ነው። በአጠቃላይ እነዚህ ወረቀቶች ኤምባሲ ውስጥም የሚጠየቁበት ሁኔታ አለ። ለምሳሌ የአንጎላ ኤምባሲ የምትገቡ ከሆነ አንጎላ ለመሄድ ኢንቪቴሽን ያስፈልጋል። ከአንጎላ ለመምጣት ኢንቪቴሽን ማስመጣት ይጠበቅባቸዋል። የደቡብ አፍሪካም የአንጎላም ተመሳሳይነት አለው። ነገር ግን ኢንቪቴሽን ከዛ የሚልክላችሁ ሰው የምታውቁት ከጠፋ ብዙ ጊዜ አንጎላ ምቹ ስለማይሆን ብዙ ኤርትራውያን አሉ፣ ከዛ ውጭ ኢትዮጵያውያንም አሉ። በእርግጥ ግን እንዲህ ምቹ ላይሆን ስለሚችል ምንድን ነው የምታደርጉት? 22 አካባቢ ነው ኤምባሲያቸው ያለው፣ የነሱ የአንጎላ ኤምባሲ ሻላ ፓርክ ውስጥ ማለት ነው። እዛ በዛ በኩል ገብታችሁ እዛ ከደረሳችሁ በኋላ የሚጠይቋችሁ ነገር ሶስት ነው። አንደኛ የባንክ ስቴትመንት ይጠይቋችኋል። በየጊዜው እንግዲህ አሰራሮች ሊቀየሩ ይችላሉ። የባንክ ስቴትመንት ያው የግድ ነው። እስካሁን ድረስ የነበራችሁን የባንክ የእንቅስቃሴ የባንክ ስቴትመንት ይፈልጋሉ። ለምንድ ነው የምትሄዱ ብሎ ስጠይቋችሁ ያው ለንግድ የሚለው ብዙ ጊዜ ቀላል ሊሆን ይችላል። ለንግድ የምትሄዱ ከሆነ ደግሞ የግድ ንግድ ፍቃድ ስለሚጠይቋችሁ የእናንተን ባይሆን የውክልና የንግድ ውክልና የሌላ ሰው የተወከላችሁበትን ወይም ደግሞ ሰራተኛ የሆናችሁበትን ማርኬቲንግ ማናጀር፣ ሴልስ ልትሆኑ ትችላላችሁ፣ የማኔጅመንት ሰራተኛ ልትሆኑ ትችላላችሁ። ያን ካደረጋችሁ በኋላ የሚጠይቋችሁ የፖሊስ ወረቀት ነው። ሄዳችሁ የፖሊስ ወረቀት ለኤምባሲው የተጻፈ አምጡ ይሏቸዋል። ያንን ወረቀት ደግሞ ከኤምባሲው ሲፈልግ እናንተ ያን ካቀረባችሁ አንድ ላይ ተያይዞ ይገባና ፕሮሰስ ይደረጋል። በሳምንት አንድ ቀን ነው የሚታየው። ተሰብስቦ ከታየ በኋላ የእናንተ የሚሰጣችሁም ከሆነ ታውቃላችሁ፣ የሚከፈል ክፍያ አለ፣ ኮቴ እሱ ይከፈልና በዛ መልኩ ያልቃል ማለት ነው። እነዚህ ነው የሚጠይቁት። የተወሰነ ብቻ ነው የሚያስፈልገው ማለት ነው። ነገር ግን የፖሊስ ወረቀት ሲባል ብዙ ሰዎች ወደ አፍሪካ ሀገራት ለመሄድ ከወንጀል ነጻ መሆናችሁን ለማረጋገጥ ብቻ ሳይሆን የመንግስትም እንደዚሁ ለደህንነት ጉዳይ የሚፈልገውም ሊሆን ይችላል። በተለይ ወደ ተለያዩ የአፍሪካ ሀገራት ሰዎች በእግራቸው ይገቡና ለምሳሌ ያክል አንድ ሰው የሌላ ሀገር የአውሮፓ ሊሆን ይችላል የሌሎችም የአውሮፓ አካባቢ ሀገራትን ቪዛ ከተመታለት በኋላ ትራንዚት አድርጎ መሄድ ቢፈልግ ለምሳሌ ከዚህ ኬንያ አድርጎ ወደዛ ወደ እንግሊዝ መሄድ ቢፈልግ ወይም ደግሞ ወደ አሜሪካ ነገር ወይ ወደ ቱርክ መሄድ ቢፈልግ ኬንያ ሊጠየቅ ይችላል። የፖሊስ ማስረጃ ሊጠየቅ ይችላል ማለት ነው። ምክንያቱም ከዚህ ኬንያ መግባት በጣም ቀላል ነው። ከዚህ ሱዳን መግባት በጣም ቀላል ነው። ሶማሌም እንደዚህ ሊጠየቅ ይችላል ማለት ነው። ሶማሊያ ሀገር ከገባም በኋላ በሶማሌ በኩል ቅርብ ስለሆነ እዛም ሊጠየቅ ይችላል። ይሄ እንግዲህ መንግስት በስምምነት የሚያደርገው ነው ከነዚህ ሀገራት ጋር ማለት ነው። እናንተ ደግሞ ችግር የለውም ብላችሁ ሄዳችሁ ከዛ ልትመለሱ ትችላላችሁ። እንደገና ኪሳራ ሊሆን ይችላል እና በተለይ ትራንዚት የምታደርጉ ሰዎች ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። የፖሊስ ወረቀት ከሌላችሁ ማለት ነው ቼክ ማድረግ ወይ ከዚህ ማስወጣት ካለባችሁ ማስወጣት፣ የትራንዚት በራችሁን የምታደርጉ ሰዎች የግድ ያስፈልጋል እሱን
የምትሄዱበት ሀገር ጉዳይ ካላችሁ እዚህም እንደምትጠየቁት ነው፣ እዛም ትጠየቁት ማለት ነው። በተለይ አሁን እዚህ ኢሚግሬሽን ላይ የኤርፖርት ኢሚግሬሽን ላይ ይጠይቃል የተለያዩ ጥያቄዎችን። ለምንድን ነው የምትሄዱት? ወዴት ነው የምትሄዱት ይላል። ዶክመንታችሁን ያያል። የሚፈልጋችሁ አይነት ሰው ከሆናችሁ ወይ ደግሞ የሚጠራጠራችሁ ከሆነ ይመልሳል። ልክ ዱባይ ሲሄድ ብዙ ሰው እንደሚመለሰው ማለት ነው። የአውሮፓም እንደዛው ነው። ይሄን ነገር ሌሎች የሌሎች ሀገራት ኢሚግሬሽን እንዲሰሩለት መንግስት ስምምነት ይኖረዋል። እንዲሁም ደግሞ መንግስትም የሌሎችን ሀገራት እዚህ ሊሰራላቸው ይችላል። ይሄ የደህንነት ሲስተም ነው እንግዲህ ስትራክቸሩ ነው። ስለዚህ በዚህ መልኩ ሁለቱም ሀገራት ወንጀለኛ ናቸው ብሎ ያሰቡትን ወይ ደግሞ ከሀገር መውጣት የለባቸውም ብሎ ያሰቡትን የተለያዩ የአፍሪካ ሀገራት በስምምነት ሊያስቀሩ ይችላሉ። ይሄ በአንድ ላይ በጋራ የሚሰራበት ነው። ከአፍሪካም ውጭ ዩሮፕ ላይም እንደዚህ ሊሰራ ይችል ይሆናል። ያ የመንግስት የደህንነት ሲስተም ነው የሚወስነው። እና ከዚህ ጋር በተያያዘ እናንተ አገር ሰላም ነው ብላችሁ ወደ ተለያዩ አካባቢዎች ለመሄድ ብትፈልጉ የዛ የፖሊስ ከወንጀል ነጻ መሆናችሁና መንቀሳቀስ የትም አካባቢ እንደምትችሉ የሚያሳዩ ወረቀት ሳትይዙ ትራንዚት አድርጋችሁ ከዚህ ኬንያ ሄዳችሁ ሆቴል ይዛችሁ ከዛ እንደገና ቆይታችሁ ጉዳይም ካላችሁ በዛ በኩል ሊሄድ ብትሉ ወይ በሱዳን ወይ ደግሞ በሌሎችም በሶማሊያ በኩል አትችሉም ማለት ነው፣ በጅቡቲም በኩል። ስለዚህ ቅድመ ጥንቃቄ ያስፈልጋል። ከዚህ የፖሊስ ወረቀት ልታስወጡ ይገባል። ሄዳችሁ ቼክ ማድረግ፣ ማናገር፣ ዶክመንታችሁን ማቅረብ፣ አላማችሁን ማስረዳት ያስፈልጋል ማለት ነው። ከዛ ውጭ ግን ተመላሽ እንዳትሆኑ በሚል ነው ይህንን እንግዲህ ፕሮግራም ያዘጋጅ ነው። ይህንን መረጃ እንግዲህ በደንብ ለማጣራት ሞክረናል ማለት ነው። ከዚህም በፊት እኛ ሚዲያን ያየነው ነው የአንጎላ ኤምባሲ ውስጥ ገብተን ለማናገርም ችለናል። ከዛ ውጪ ያሉ ሂደቶችንም ለማየት ችለናል። ኬንያ፣ ሱዳን፣ ሶማሌ፣ ጅቡቲ በቀላሉ ኢትዮጵያ መሄድ ይችላል። ስምምነት አለ። ኬንያ የቪዛ ራሱ አይከፍልም። ከገባ በኋላ ያለምንም ችግር የቢጫ አበባ ክትባት ብቻ ይዞ መግባት ይችላል ማለት ነው። በጣም ቀላል ነው። ኬንያ በተለያየ መልኩ ይካሄዳል። በደረቅ ወደብ በድንበር በኩል እንዲሁም በአውሮፕላን ይካሄዳል። በሞያሌ በኩል ያው በእግር ይገባል። በሶማሊያም እንደዛው በእግር ይካሄዳል፣ በአውሮፕላን ይካሄዳል። ጅቡቲም ተመሳሳይ ነው። በባቡር ላይ የሚካሄድበት ሁኔታ ነው ያለው። አሁን ላይ በመኪናም እንደዚሁ ይካሄዳል፣ በአውሮፕላን ይካሄዳል። ተመሳሳይ ናቸው እነዚህ ከላይ የነገርኳቸው ሀገራት። ቀላል ደግሞ ሀገራት አሉ፣ ዩጋንዳና ደቡብ ሱዳን። ኢንቪቴሽን ከዛ ከመጣ በቀላሉ ሂዶ ስራ መስራት ይቻላል። አላማችን ኢትዮጵያውያን ሂደው ወደ ተለያዩ አካባቢዎች ስራ መስራትና ህይወታቸው እንዲቀየር ለማድረግ ነው እና ሱዳን የምትሄዱ ሰዎች፣ ዩጋንዳ የምትሄዱ ሰዎች፣ ጁባ ማለት ነው፣ በቀላሉ ኢንቪቴሽን ከዛ ከመጣ ከዚህ አስመተታችሁ መሄድ ነው። ምንም አትጠይቁም። ኢትዮጵያዊ ከሆናችሁ ምንም ችግር የለውም። ለምንድነው የምትሄዱት? ምንድን ነው? የለም በቃ ስራ ኢንቪቴሽኑ መጣ ለስራ ነው። ልክ ከዚህ ዱባይ ሰዎች እንደሚሄዱት ማለት ነው። ኢንቪቴሽኑ ልክ እንደመጣ ይመታላችኋል፣ በቀጥታ ወደዛ ትሄዳላችሁ። ስለዚህ ቀላል ነው። ዩጋንዳና ዩጋንዳ ካምፓላና ደቡብ ሱዳን ጁባ ማለት ነው። አንጎላና ደቡብ አፍሪካ ትንሽ ጠንከር ይላል። የባንክ ስቴትመንት ይፈልጋሉ፣ ንግድ ፍቃድ ይፈልጋሉ። ቅድም ነገርኳችሁ፣ በተለይ አንጎላ የፖሊስ ወረቀት ይፈልጋል። ከዛ ውጭ ግን ኢንቪቴሽን ካለ እነሱም ይቀላሉ፣ ቀላል ናቸው። ኢንቪቴሽን ከዛ ከመጣ ጥሩ የባንክ ስቴትመንት ማሳየት ከቻላችሁ ለንግድ እንደምትሄዱ ካሳመናችሁ ቀላል ነው፣ እሱም የኢንቪቴሽኑ ማለት ነው። ነገር ግን በራሳችሁ ኤምባሲ ገብታችሁ ለመሄድ ከሆነ እነዛ ዶክመንቶች ያስፈልጋሉ። ትንሽ ኢንቪቴሽን መጥቶ እንደ ቅድም እንደነገርኳችሁ ዩጋንዳና ደቡብ ሱዳን ቀላል አይሆኑም። ዩጋንዳና ደቡብ ሱዳን ምንም ነገር የሚያዩት ነገር የለም። ኢንቪቴሽኑ መጣ መሄድ ነው። ቪዛችሁን እዚህ ታስመቱና ትሄዳላችሁ ማለት ነው። የኮቴ የሚከፈለው ተከፍሎ እዚህ የሰርቪስ ተከፍሉና ትሄዳላችሁ። የነዛ ግን ቅድም የነገርኳችሁ የሁለቱ ሀገራት አንጎላና ደቡብ አፍሪካ ትንሽ ጠንከር ይላል። ከዛ ውጭ ከላይ ያሉት አራት ሀገራት በጣም ቀላል ነው። ምንም የሚያስፈልግባችሁ ወይም የሚጠበቅባችሁ ነገር የለም። ቀጥ ብላችሁ የመሄድ ነገር በጣም ቀላል ነው ማለት ነው። የነዛ ከላይ የነበሩ ሀገራት በአጠቃላይ ሁሉም አካባቢዎች ላይ የባንክ ስቴትመንት ጥሩ ሊኖራችሁ ይገባል። አሁን ላይ ለመንቀሳቀስ በንግድ ፍቃድ ከሆነ በቪዚትም ከሆነ እንደዛው ነው። ዩጋንዳ ለመዝናነት ብላችሁ ከሄዳችሁም ተመሳሳይ ነው የሚሆነው። የተለያዩ ስራዎችን መስራት ይቻላል። ከዛ ወደዚህ ስትመጡ አሁን ላይ ምናልባት የኢሚግሬሽን የኤርፖርት ጥብቅ የጉምሩክ ጉዳይ ጥብቅ መሆኑ ነው እንጂ እቃዎች ከዛ ወደዚህ ሲመጡ ውድ የሚሸጡ እቃዎች አሉ። ብራንድ እቃዎች ኢትዮጵያ ውስጥ ጥሩ ዋጋ የሚያወጡ እግረ መንገዳችሁን ወጫችሁ ሊሸፍኑ የሚችሉ ከዚህ በፊት እንደዛ ነበር። አሁን ላይ የጉምሩክ ነገር ትንሽ ጥብቅ ስለሆነ እንደ ድሮ እቃዎችን ማምጣት ስለማይቻል ማለት ነው። ከዚህም ወደዛ ስትሄዱ አንዳንድ የአበሻ እቃዎችን ይዛችሁ መሄድ ትችላላችሁ። እሱ እንኳ ምንም ያን ያክል ከባድ ነገር አይኖርም። በጉምሩክ በኩል የተወሰነ እንጀራ፣ በርበሬ፣ ባልትና እቃዎችን ይዛችሁ መሄድ ትችላላችሁ። በተለይ ደቡብ አፍሪካና አንጎላ ላይ
እነዚህ ነገሮች ዩጋንዳም ይዞ መሄድ ይቻላል። ያን ያክል ብዙ ካልሆነ የበሰለ ከሆነ እንጀራ፣ በርበሬ ችግር የለውም። ጥሬውን ነው የማይቻለው የባልትናና ሌሎች የአገር ቤት ምርቶች። በአጠቃላይ ግን ይህን ይመስላል። እንግዲህ ዛሬ ወደ እናንተ ይዘን የመጣ ነው የፖሊስ መረጃ ይዛችሁ መንቀሳቀስ እንዳለባችሁ የሚያመላክት ነው። በቀጣይ የተለያዩ መረጃዎችን ወደ እናንተ ይዘን እስከምንወጣ ድረስ በያላችሁበት መልካም ጊዜ መልካም ቀን ይኑላችሁ።